በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህች ቀን ምን ያህል የምታስፈራ ናት! ይህች ሰዓት ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከሰማያተ ሰማያት የሚወርድባት ይህን መሥዋዕቱን የሚሰውርባትና የሚያከብርባት በጽሞናና በመፍራት ቁሙ። የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሆን ዘንድ አሜን። ኢትዮጵያ የጥቁር ሕዝቦች ምድር፣ ነጻነት ያላቸው ሕዝቦች መኖሪያ፣ በእግዚአብሔር የተወደደች አገር ኢትዮጵያ። ሰብሕዎ ለእግዚአብሔር ዘምሩ ለአምላክነ የአንድ ሳንቲም ሁለት ገጽታ፣ የአንድ ምድር ማዕፀን መንታ፣ ኢትዮጵያ ተዋህዶ ኢትዮጵያ፣ የክርስቲያን ደሴት ክብር አሌሉያ። የአንድ ሳንቲም ሁለት ገጽታ፣ የአንድ ምድር ማዕፀን መንታ፣ ኢትዮጵያ ተዋህዶ ኢትዮጵያ፣ የክርስቲያን ደሴት ክብር አሌሉያ። ኢትዮጵያ እድለኛ ብለሽ እንዴት ይከፋሻል? ኢትዮጵያ ከተዋህዶ ጋር በደም ተሳስረሻል። ኢትዮጵያ ስጋሽን አራክፈሽ ባጥንትሽ አትቆሚ። ኢትዮጵያ ያየሁትን አይተሽ የምልሽን ስሚ። ምህዋሩ ሲሾር የታሪክ ዙረቱ፣ ማንም አይደብቀው ይኸው ነው እውነቱ። በስሟ ተበርቶ ሞገሷ ይከብር፣ አይወጣም ተስካሯ ባቀናች አታገር። ስጫት ሰገነ ሳንቲም ሁለት ገጽታ፣ የአንድ ምድር ማህፀን መንታ፣ ኢትዮጵያ ተዋህዶ ኢትዮጵያ፣ የክርስቲያን ደሴት ክብር አሌሉያ። ኢትዮጵያ አክሱም ላሊበላ የታሪክ አሻራ፣ የጣና ገዳማት የግሸን ተራራ፣ ኢትዮጵያ የአቡነ
ጴጥሮስ የሃይማኖት ጀግንነት ኢትዮጵያ ንጹህ ደም ከፍለዋል ዛሬ ላለሽበት የብሉይ የሐዲስ ባለቤት አርጋሽ የጸሎቷ ጉልበት እየጋረደሽ የነገስታቱን ክብር ቅርስሽን ታቅፋ ጠንካራው እመቤት ቆመች ላንቺም ተርፋ ስጫት ሰገነት ያሰጣል ገና ለውለታዋ የቁም በገና ተዋህዶናት ክብሬ ስላለም የገለጠችሽ ልብላ ዋለ የአንድ ሳንቲም ሁለት ገጽታ የአንድ ምድር ማህፀን መንታ ኢትዮጵያ ተዋህዶ ኢትዮጵያ የክርስቲያን ደሴት ክብር አሌሉያ ኢትዮጵያ ቢጻፋ ቡጊዳ የፊደል ገበታ ኢትዮጵያ የስነ ጽሑፍ ጥበብ የቁጥር አንድምታ ከተዋህዶ ነው የያሬዱ ዜማ ኢትዮጵያ የስልጣኔሽ ቀንድ ያንቺነትሽ ግርማ ብራና ወጥራ ታሪክ ከትባለች እጅሽን ጎትታ አስተምራሻለች የዘመን መቁጠሪያ ቀምራ ሰጣሽ